ዋርላ ጋሸና አካባቢ ትላንትና አንድ ሰው በአሸባሪዎቹ መገደሉን መረጃ ደርሶናል። ይሄ ሰው ደግሞ የተገደለው ሚስቴን እንደፍርባለን ሚስቴን አላስደፍርም በሚል ምክንያት ነው። ተውለደሪ ሀይቅ አካባቢ በአብዛኛው ሙስሊሞች የሚኖሩበት በጣም በጣት የሚቆጠሩ ክርስቲያኖች የሚኖሩበት አካባቢ ለቤተ ክርስቲያኑ ጥበቃ የሚያደርጉት ሙስሊሞች እንደሆኑ እና ይህንን መረጃ አድርሰን በህወሓት ከባድ መሳሪያ ጉዳት ደርሶበታል የሚል ነገር ግን ማጣራት ይጠይቃል የሚል ነገር አንስተን ነበረ። ሀይቅ እስጢፋኖስ ደርሶ የመጡ ወጣቶች አሁን የሚነግሩን ደብረ ጊዜ አብ ቤተ ክርስቲያን ከሀይቅ እስጢፋኖስ 7 ዓመት ቀደም ብሎ የተመሰረተ ቤተ ክርስቲያን ጉዳት እንደደረሰበት የሀይቁ ማነው የገዳሙ አባቶች እንደነገሯቸው መረጃውን አድርሰውናል። 12 የሚሆኑ የቆሎ ተማሪዎች ቁራቁር የሚባል የከተማዋ ክፍል ላይ በአሸባሪው የህወሓት ኃይል ተገድለዋል የሚል መረጃ ደርሶናል። ይህ እንግዲህ እጅግ አሳዛኝ ነው። 12 የቆሎ ተማሪዎች ናቸው የተገደሉት፣ ነሐሴ አጋማሽ ነው። ሌሎች የሃይማኖት አባቶች ሁሉ በየቀኑ ይደበደባሉ፣ ይሰቃያሉ፣ መስቀል ሁሉ የያዙትን አያከብሯቸውም ነው የሚሉ መረጃዎቻችን። ከ200 ሺህ በላይ ሰው አደራጅቶ እንደነበረ ህወሓት ይጠቅሳሉ ሌትናንት ጀነራል አቦ ታደሰ። ይሄ 200 ሺህ ሰው በደንብ የተዘጋጀው ነው፣ የተደራጀው ጦር ነው። ይሄ ከኢትዮጵያ ሰራዊትም የበለጠ ነበር ይላሉ። በሰው ኃይል ከኛ ይበልጦ ነበር ብለው ያነሳሉ። ይሄን ኃይል የመበተንና አስኳሉን የመምታት ስራ ኢትዮጵያን ሊያፈርስ የነበረው ዋናው አስኳል የመምታቱ ስራ ተሰርቶ ውጤት ተገኝቷል። ሀይቅ እስጢፋኖስ ገዳም ደርሶ የመጡ ወጣቶች የሀይቁ መነኩሳት ላለባቸው ችግር ከተለያየ አካባቢ ወደ ግሸን የሚጓዙ መንገደኞች እንዲጠይቋቸው፣ በተለምዶ ግሸን የሚሄዱ ሰዎች ሀይቅ እስጢፋኖስን ጎብኝቶ መውጣት የተለመደ ነው እና ወደዛ አካባቢ ሲሄዱ አሁን አስፈላጊውን ድጋፍ እንዲያደርጉና ሲነሱም በዝግጅታቸው ይህን ታሳቢ እንዲያደርጉ መልእክቱን አስተላልፉልን ስላሉ ይሄን መቼም አቶ ታዬ የልቡን የሚናገር አይነት ሰው ነው። በእውነቱ ትናንትና ትርጉሙን እየሰማሁ ነበር የተናገረውን እና እኔ የፓርቲው አመራር ነኝ፣ ለፓርቲው ከፍተኛ ዋጋ የከፈልኩ ሰው ነኝ እና ይሄ ካቢኔ ተዋቅሮ ሲመጣ እንዴት መረጃ የለኝም? እንዴት አንማከርም? አቶ ፍቃዱ አሁን ያነሳው የፍቃዱ ተሰማ ያነሳው የካቢኔ ዝርዝር በማንና ከምን እንዴት ተሰርቶ መጣ ይላሉ እና ይሄ እንግዲህ በሌሎችም ክልሎች እንግዲህ ቀጣይ ለሚዋቀሩ ካቢኔዎች እንዴት ሊሰራ እንደሚችል ጠቋሚ ስለሆነ ነው ማንሳት የፈለግኩትኝና ጤና ይስጥልኝ የተከበራችሁ የኢትዮኒውስ ተከታታዮቻችን፣ እንደምን አላችሁ? መልካም የመስቀል ደመራ በዓል እንዲሆንላችሁ ኢትዮኒውስ ይመኝላችኋል። እነሆ መረጃዎችን ወደ እናንተ ለማድረስ በላይ ማናየና በለጠ ካሳ ተገኝተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። በለጠ እንኳን አደረሰህ። ጤና ይስጥልኝ፣ መረጃዎችን ለተመልካቾቻችን አድርስልን። መልካም በላይ አመሰግናለሁ። ያው እንኳን አደረሳችሁ ማለት ነው የምወዳለሁኝ። መረጃ የደረሰ እንግዲህ ሰሜን ወሎ በተለይ ደጋማ አካባቢ ያሉ መረጃዎችን በማስቀደም ጀምራለሁ። ዋርላ ጋሸና አካባቢ ትላንትና አንድ ሰው በአሸባሪዎቹ መገደሉን መረጃ ደርሶናል። ይሄ ሰው ደግሞ የተገደለው ሚስቴን እንደፍርባለን ሚስቴን አላስደፍርም በሚል ምክንያት ነው። እንግዲህ ይሄ መረጃ ደርሶናል። እዛው ዋርላ ወደ ኮን አካባቢ አዲስ የኃይል ስምሪት እያደረጉ ነው አሸባሪዎቹ የሚል መረጃ ወጥቷል። የነጃ ቤትወር፣ ደለንጋ፣ ጨና፣ የድሁር፣ ምችግ፣ እንጨጭ የሚባሉ አካባቢዎች ላይ አዲስ የኃይል ስምሪት እያደረጉ ነው። በተለይ እነዚህ አካባቢዎች አብዛኞቹ ከኮን ወደ ወገል ጤና የሚሄደውን ዋና መንገድ ተከትለው ያሉ ቦታዎች ናቸው። እዚህ አካባቢ አዲስ ተጨማሪ ኃይል አሰማርተዋል አሸባሪዎቹ የሚሉ መረጃዎች ደርሰውናል። በዛው ወደ ላሊበላ ስንሄድ ላሊበላ አካባቢ ያው በርካታ መረጃዎች ደርሰውናል። በተለይ ነሐሴ አጋማሽ ጀምሮ ተፈጸሙ የተባሉ ሰቆቃዎች ናቸው የደረሱን። 12 የሚሆኑ የቆሎ ተማሪዎች ቁራቁር የሚባል የከተማዋ ክፍል ላይ በአሸባሪው የህወሓት ኃይል ተገድለዋል የሚል መረጃ ደርሶናል። ይህ እንግዲህ እጅግ አሳዛኝ ነው። 12 የቆሎ ተማሪዎች ናቸው የተገደሉት፣ ነሐሴ አጋማሽ ነው። ሌሎች የሃይማኖት አባቶች ሁሉ በየቀኑ ይደበደባሉ፣ ይሰቃያሉ፣ መስቀል ሁሉ የያዙትን አያከብሯቸውም ነው የሚሉ መረጃዎቻችን።
እንግዲህ ይሄ ሁሉ ግፍ እየተፈጸመ ባለበት ሁኔታ አባ ጸጋይ ወይም ቆሞሱ የቤተ ክርስቲያኑ ቆሞስ በርካታ ጉዳቶች እንዳይደርሱ ቢያንስ ጉዳቱን ቤተ ክርስቲያኖቹን በመጠበቅ በኩል ትልቅ አስተዋጽኦ እያደረጉ እንደሆነ ተሰምቷል። መድኃኔዓለም ቤተ ክርስቲያን ላይ እንግዲህ መድኃኔዓለም ትልቁ ፍልፍል ዋሻ ነው። እዛ ቤተ ክርስቲያን ላይ መትረጊስ ጠምደውበት ነበረ። እሱን ወይኔ እንግደሉ አለበለዚያ ከዚህ ላይ መትረጊሱን እንቀሉ ብለው በእሳቸው ጥረት እዛ ላይ ያለው መትረጊስ ሊነሳ ችሏል። ሽምሻ እንግዲህ አየር ማረፊያው አካባቢ ያሉ የገጠር ቀበሌዎችንም ከፍተኛ ዝርፊያ እየፈጸሙባቸው ነው የሚል መረጃ ወጥቷል። እስካሁን ዝርፊያና ግድያው በከተሞች አካባቢ የተገደበ ነበር። አሁን ግን ከከተሞች አካባቢም ወጥቶ ወደ ገጠር መግባት ጀምሯል ብለውናል። በተለይ ተጎሳይ ዳቦ እንባሉ የገጠር ቀበሌዎች አካባቢ ከፍተኛ ዝርፊያ እያደረጉ ነው የሚል መረጃ ወጥቶናል ደርሶናል። ብልብል አካባቢ እዛው እንግዲህ ላሊበላ ወደታች ወደ አይና ቡግና ማለት ነው። ብልብል አካባቢ የአካባቢ ሰው ባደረገው ተጋድሎ እስከ 450 የሚሆኑ የአሸባሪ ወራሪ ኃይልን በነሐሴ ወር መግደሉን መረጃዎች ደርሰውናል። ግን የዚህ ግድያ ምላሹ ግን ከፍተኛ በቀል መሆኑን ነው። በርካታ ሰዎች እንደተጎዱም እዚህ አካባቢ ህጻናትና እናቶች፣ ሴቶች ሁሉ የጥቃቱ ሰለባ የሆኑ በተለይ ልጃገረዶች የተደፈሩበት አካባቢ መሆኑንም መረጃዎቻችን አብረው ጨምረው ነግረውናል። ከዛ ወደ ሀይቅ እስጢፋኖስ አካባቢ ስንሄድ ሀይቅ እስጢፋኖስ አካባቢ ገዳሙ አካባቢ ያሉ አባቶች እዛ አካባቢ ገዳሙ የራሱ ገቢ የነበረው ነበረ። በዚህ በጦርነቱ ምክንያት ገቢያቸው ስለተቀዛቀዘ ለችግር ተጋልጠዋል የሚል መረጃ ደርሶናል። ከዚህ ጋር በተያያዘ እንግዲህ ወደ ግሸን የሚሄዱ ከተለያየ ሀገሪቱ አካባቢ የሚሄዱ ምእመናን በዛው እንዲጎበኟቸው መልእክት ማስተላለፍ ያስፈልጋል። ትላንት ነው እዛ ሀይቁ አካባቢ ውለው የመጡ የደሴ ወጣቶች ናቸው መረጃውን ያደረሱን እና እስካሁን ሀይቁ አካባቢ በተለይ ገዳሙ ላይ የራሱ ገቢ ነበረው። ከብቶችን ያረቡ ነበረ። እርሻ ምርቶች እንደ ገበያ ያቀርቡ ነበር። እጅ ስራና የጥበብ ውጤቶች እንደ ገበያ ያቀርቡ ነበር። በጦርነቱ ምክንያት ይሄ በመቀዛቀዙ ለችግር ተጋልጠዋል በርካታ መነኩሳት የሚል መረጃ ነው። ይህንን እንግዲህ የሚያዳምጡ ሰዎች ያው ድጋፍ ሊያደርጉላቸው ይገባል እንላለን። ሌላው መርሳ አካባቢ የደረሰን መረጃ ምንድን ነው? ከመርሳ እስከ ወልዲያ ባለው በተለይ ከቀረጨሙ እስከ ሲሪንቃ አካባቢ አዲስ ኃይል አሸባሪው ነው ወራሪው ስምሪት ሰጥቶ አዲስ ኃይል እያስገባ ነው። በተለይ እዚህ አካባቢ ከፍተኛ ቁጥር ያለው ኃይል እያከማቹ ነው የሚሉ መረጃዎች ደርሰውናል። መርሳም እስካሁን ድረስ ይህን መረጃ እየስጠን እስካለንበት ጊዜ ድረስ ምንም አይነት የደረሰ የሰብአዊ ድጋፍ፣ የእርዳታ፣ የመድኃኒት ነገር ምንም የለም። ያለው ሁኔታ በእጅጉ እየተባባሰ ነው። እዛ አካባቢ አስገዶ መድፈሩ በጣም እየጠነከረ ነው። እንግዲህ አንዲት እናት ደሴ ድረስ መታ የ14 ዓመት ልጇ ፊቷ ላይ ስትደፈርባት የተናገረችውን አጭር ቪዲዮ በየሚዲያው እየተመላለሰ ነው። እሱ እንግዲህ ትልቅ ማሳያ ነው። ከሶስት ቀናት በፊትም ልጁ ከፊቱ ልትደፈርበት የነበረ አባት ከመርሳ በጩቤ አንዱን ደፋሪ ገሎ ሌሎቹን ተባባሪ አሸባሪዎችን በያዘው መሳሪያ ነጥቆ ገሎ ወደ መሀል አምባና ወደ ውልጌሳ እንዴት እንደመጣ መረጃውን አጋርተን ነበር። መርሳ አካባቢ ያለው ነገርም ይህንን ነው የሚመስለው። ዞብል ተራራ ላይ እንግዲህ መረጃው ወደፊት እያደገ የሚሄድና ተጨማሪ ማጣራት የሚጠይቅ ነው። ከብዙ ውትወታ በኋላ ተጨማሪ መደበኛ ኃይል ለአካባቢው ለጤነኞቹም ለፋኖቹም ደግሞ ለአርሶ አደር ገበሬዎቹ ሳይደርስላቸው እንዳልቀረ መረጃዎቻችን ነግረውናል። ይሄ እንግዲህ ወደፊት የበለጠ ምንሄድበት ነው። ሆኖ ከሆነ በጣም ጥሩ ነገር ነው። በዛ በኩልም በአፋር ግንባር ባለው መከላከያ ሰፊ እንቅስቃሴ እያደረገ መሆኑን ሰምተናል። ከዛ ውጭ ብዙ ቦታዎች ላይ መከላከያ ፊት ለፊት እያየ በተለይ ጊራና ሀራ ላይ ጋሸናማ አካባቢ በቅርብ ርቀት አሸባሪዎቹን እያዩ እስካሁን ድረስ ምንም አይነት ትዕዛዝ ባለመተላለፉ እርምጃ እየተወሰደ አይደለም የሚሉ አሉ። በጊራና አካባቢ በዚህ ሶስት ቀን ውስጥ በድምሮ 200 የሚሆኑ የአሸባሪ አባላት ለመንግስት እጅ ሰጥተዋል የሚሉ መረጃዎች ደርሰውናል። ሌላው ቆቦ አካባቢ የደረሰን መረጃ ምንድን ነው የሚለው የእርዳታ ዱቄቱን እስከ 7000 ብር ድረስ ግዙን እያሉ
ብር ነው የምፈልገው ለጦርነቱ ብር ስለሚያስፈልገን ይላሉ። ከትግራይም ለተረጂዎች የሚደርሰው የርዳታህል ከዚህ ከያካቢው መጋዘኖችን በአማራ ክልል የሚዘርፉትን በሙሉ ከ7000 ብር እስከ 11000 ብር ድረስ አንድ ኩንታል ፊኖ ዱቄት እየሸጡ ነው። እንግዲህ ከትግራይም ህዝብ እየቀሙ ነው የሚሸጡት፣ ከዚህኛውም ህዝብ እየቀሙ ነው የሚሸጡት። ምንድነው ብሩ ለጦርነቱ ስለሚያስፈልገን ብር ስለሚያስፈልገን ነው ይላሉ። በመደበኛነት እንደዚህ ያደረጉ ነው። ሌሎቹ የቆባ አካባቢ ሰዎች ብር እንኳን ቢኖራቸው ወልዳያ አካባቢ ዶሮ ቢኖራቸው ከሌላ ሰው መግዛት አይችሉም፣ ከአካባቢውም ከሌላ ነጋዴ መግዛት አይችሉም። ይህንን ደንብ እንዳወጡ ነው እየሰማ ነው። ይሄ ደግሞ ምንድነው እንደነገርኩ ነዳጅ ከውጭ እናስመጣለን፣ ጥይት እናስመጣለን፣ ለተለያየ ነገር ስለሚጠቅመን ብሩ እያሉ በWFP ወደ መቀሌም ወደ ሌሎች የትግራይ አካባቢዎች የሚቀርበውን በዚህ መንገድ እየሸጡት ነው የሚሉ መረጃዎች ደርሰውናል። ይሄ በተለይ እርዳታ ስርጭት ላይ ያሉ ተቋማት ይህን መረጃ በመውሰድ እንግዲህ እንደሚጠቅማቸው አድርገው ሊጠቀሙበት ይገባል። ለኔ ያሉ መረጃዎች እነዚህ ናቸው። በላይ ባንተ በኩል ያሉትን ጨምርና በኋላ አንድ ማሳሰቢያዎች ላይ እንመለሳለን። ጥሩ በጣም አመሰግናለሁ በለጠ። ካነሳው የሃይቅ ጉዳይ ላይ ትንሽ ጨምሬ ነው ወደ ሌሎች የሚሄደው። ሃይቅ እስጢፋኖስ በለጠ እንዳነሳው በቁጥር የተጠቀሰው ከ200 በነገር ላይ የወሎ ቤት አማራ በጎ አድራጎት ማህበር አስተባባሪዎች ምስጋና ይገባቸዋል፣ ሄደው ጎብኝተዋቸዋል። ከ200 በላይ መነኮሳት ናቸው በችግር ላይ ያሉት በጦርነት ምክንያትም ቀደም ብሎ ደግሞ በኮሮና ምክንያትም። በገዳሙ መለመን ነውር እንደሆነ ነው የነገሩን። መለመን ነውር ስለሆነ ራሳቸውን በራሳቸው ገቢ የሚያመነጩ ነገሮች ላይ በመሳተፍ ነው ገዳሙ ውስጥ ያሉ መነኮሳት ገዳሙን የሚደጉሙት፣ ለአንዳንድ ወጪዎች የሚሆኑትን የሚሸፍኑት። በዚህ ገዳም ውስጥ በሃይቅ እስጢፋኖስ አንድነት ገዳም 250 በላይ የሚሆኑ የቅኔና የንባብ ተማሪዎች ነበሩ። አሁን በችግሩ ምክንያት የተማሪዎች ቁጥርም እንደቀነሰ ነው መረጃውን በዛው በቦታው ተገኝተው የሰሙ ሰዎች ያደረሱን። የገዳሙ አበምኔት አባ ፍቅረ ዮሐንስ እገዛ እንዲደረግ ጥሪ ማድረጋቸውን ነው። መልእክቱ ይድረስልን፣ ልጆቻችን ያግዙን የሚል ነው። ይህ እንግዲህ በጦርነቱ ምክንያት ከባድ መሳሪያ ባለፈው በተውለደሬና ወረባቦ በኩል አሸባሪ ቡድኑ ጥቃት በከፈተበት ጊዜ ሃይቁም አካባቢ ከባድ መሳሪያ ይሰማ ነበረ፣ የሚያሸብር ሁኔታ ነበር። ነገር ግን አንድም በገዳም ውስጥ የነበረ የቅኔ ተማሪም ሆነ የመነኮሳት ከአካባቢው አልወጡምና በመረጋጋት በቦታቸው ቆይተዋል። ዞሮ ዞሮ ግን ችግሩ የመጣው በፊት የነበረው ገዳሙ ላይ የነበረው አዘውትሮ ምእመናንም ስለማይሄዱ የመነኮሳት አባቶችና ተማሪዎችም መደበኛ ለገቢ የሚጠቅሙ ስራዎችን መስራት ባለመቻላቸው እንደሆነ ነው የሰማ ነው። ከዚሁ ጋር ተያይዞ በለጠ ታስታውሳለህ፣ ይህን ጉዳይ እንከታተለዋለን፣ ነገር ግን እንዲህ አይነት መረጃ ያደርሶናል ብለን ካሁን በፊት አንስተ ነው ነበረ። ተውለደሬ ሀይቅ አካባቢ በአብዛኛው ሙስሊሞች የሚኖሩበት በጣም በጣት የሚቆጠሩ ክርስቲያኖች የሚኖሩበት አካባቢ ለቤተ ክርስቲያኑ ጥበቃ የሚያደርጉት ሙስሊሞች እንደሆኑ እና ይህንን መረጃ አድርሰን በህወሓት ከባድ መሳሪያ ጉዳት ደርሶበታል የሚል ነገር ግን ማጣራት ይጠይቃል የሚል ነገር አንስተን ነበረ። ሀይቅ እስጢፋኖስ ደርሶ የመጡ ወጣቶች አሁን የሚነግሩን ደብረ ጊዜ አብ ቤተ ክርስቲያን ከሀይቅ እስጢፋኖስ 7 ዓመት ቀደም ብሎ የተመሰረተ ቤተ ክርስቲያን ጉዳት እንደደረሰበት የሀይቁ ማነው የገዳሙ አባቶች እንደነገሯቸው መረጃውን አድርሰውናል። ይህ እንግዲህ በጣም ታሪካዊ ቤተክርስቲያን ነው ማለት ነው። ከሀይቅ እስጢፋኖስ ገዳምም 7 ዓመት ቀድሞ የተመሰረተው ደብረ ጊዜ አብ ቤተክርስቲያን ይባላል። በጣም ጥቂት ክርስቲያኖች ናቸው እንዳልሁት የሚኖሩት በአካባቢው፣ አብዛኛው ሙስሊሞች የሚኖሩበት ነው። ቤተክርስቲያኑ ግን ከለላ የሚያገኘው ልክ እነዛ ክርስቲያኖች ይገለገሉበታል፣ ጥበቃና ከለላውን ደግሞ ሙስሊሞች ይሰጡታል። ይሄ በጣም ታሪካዊ ምሳሌ የሚሆን ቤተክርስቲያን ነው። እንግዲህ አካባቢው ላይ ያሉ ሰዎች መረጃውን የበለጠ አጠናክረው ጉዳቱንም ተመልክቶ ጥገና ማድረግ ያስፈልግ ይሆናል። በሌላ በኩል እንግዲህ ወደ ወታደራዊ ጉዳዮች ስንመጣ ከረዥም ጊዜ በኋላ ምናልባት ሌትናል ጄኔራል አበባው ታደሰ በሚዲያ ከወጡ ረዘም ያለ ጊዜ ተቆጥሯል። ይሄ በድምፅም በቪዲዮ የተላለፈ የሚዲያ ቆይታቸው ነበረ። በዚህ ቆይታቸው የህወሓትን ዝግጅት በተመለከተ ቀደም ሲል የነበረውንና
አሁን የተወሰደው እርምጃ ምን ያህል ውጤት እንዳመጣ ለመግለጽ የተጠቀሙባቸው አንዳንድ ሁኔታዎችን ላንሳ። ከ200 ሺህ በላይ ሰው አደረጃጅቶ እንደነበረ ህዋት ይጠቅሳሉ ሌተናል ጀነራል አቦ ታደሰ። ይሄ 200 ሺህ ሰው በደንብ የተዘጋጀው ነው የተደራጀው ጦር ነው ይሄ ከኢትዮጵያ ሰራዊትም የበለጠ ነበር ይላሉ። በሰው ኃይል ከኛ ይበልጦ ነበር ብለው ያነሳሉ። ይሄን ኃይል የመበተንና አስኳሉን የመምታት ስራ ኢትዮጵያ ሊያፈርስ የነበረው ዋናው አስኳል የመምታቱ ስራ ተሰርቶ ውጤት ተገኝቷል። ኢትዮጵያ ከበተነ ኢትዮጵያን የመበተን ነበር ይሄ ሁሉ አደረጃጀት የተፈጠረው። አስኳሉ ተመቷል። በአመራርም በፖለቲካ አመራሩም በወታደራዊ የመበተኑ ጉዳይ ኦን ሆኗል። ይሄ የኢትዮጵያ መከላከያ ሰራዊት ስኬት ነው ብለው አንስተዋል። ከዛ ውጪ የውጭና የውስጥ ስጋት አለብን፣ የውስጥም የውጭም ስጋት አለብን። የውስጥ ስጋቱን በአጭር ጊዜ ውስጥ እንቀርፋለን፣ ለውጭ ስጋቱ ግን በእጅጉ መዘጋጀት ያስፈልገናል ብለዋል። ለዝግጅቱም በዚህ 2 ዓመት ውስጥ መከላከያ ሰራዊት በከፍተኛ ደረጃ ለውጥ ያሳያል ሲሉ ተናግረዋል። ይህ እንግዲህ የውጭና የውስጥ ስጋት ብለው የውስጡን ምናልባት በአጭር ጊዜ ብንቀጨውም የውጭው ግን አሁንም ስጋቱን ይቀጥላል ያሉትን በስም አልጠቀሱም። ተገማች የሚሆኑ ነገሮች ግን ይኖራሉ። ከግብጽ ጋር ከሱዳን ጋር በተገናኘ ያው እንግዲህ ከጎረቤት የሚመጣው እሱም ነው። በሌላ በኩል ከዚሁ ከእሳቸው ንግግር ጋር በተገናኘ የመከላከያ ሰራዊትን ኢትዮጵያውያን መቀላቀል አለባቸው፣ ወጣቶች ማጠናከር አለብን፣ መከላከያ ሰራዊት መጠናከር አለበት ብለው ጥሪ አቅርበዋል። እንግዲህ ጥሪው በተለያየ አጋጣሚ ከአሁን በፊትም መከላከያ ሰራዊት በይፋ በተለያዩ መገናኛ አውታሮችም ሲያነሳ ነበረ። ወጣቶች ፍላጎቱ ያላቸው መከላከያ ሰራዊትን እንዲቀላቀሉ ተቋማቸው ነው። አናቸውም የፖለቲካ ሀሳብ መከላከያ ውስጥ የፖለቲካ ውግንና አይሰራም። የኢትዮጵያ ሰራዊት ነው። በኢትዮጵያ ሰራዊት ውስጥ መሳተፍ ክብር ነው። ወደ መከላከያ ሰራዊት ኑ ተቀላቀሉ የሚል ጥሪ አቅርበዋል። ከጀነራል አቦ መልእክት ወጣ ስንል የአልጀዚራና የአሶሺየትድ ፕሬስ ዘገባዎችን እናገኛለን። የቆዩ ዘገባዎች ቢሆንም ሰፋ ያለ ዘገባ በማስነበባቸው እንዲያው ለታሪክ መቀመጡ መልካም ስለመሰለኝ ነው ማነሰው። በጭናና በቆቦ ስለተፈጸሙ ጭፍጨፋ ሁለቱም ሚዲያዎች ሰፋ ያለ ዘገባ ነው የሰሩት። ኢንፋክት አልጀዚራ የኤፒን ነው ቀጥታ የወሰደው፣ ግን ዘገባው ዝርዝር ነው። ምናልባት ለወደፊት ተጠያቂነት ቢኖር ለታሪክም በአግባቡ ተመዝግቦ የተቀመጠ ከሀገር ቤት ሚዲያዎች ውጭም በዓለም አቀፍ ሚዲያዎችም እንደዚህ አይነት ዘገባዎች መሰራታቸው ይበል የሚያሰኝ ነው። ከዚሁ ከውጭ ጉዳዮች ሳንወጣ አቶ ደመቀ መኮንን የውጭ ጉዳይ ሚኒስትር በተባበሩት መንግስታት ድርጅት 76ኛው ጠቅላላ ጉባኤ ላይ መሳተፋቸውን ስንገልጽ ነበር። ከሰሞኑ ንግግር አድርገዋል። በንግግራቸው ያው ትንሽ ጠንከር ያለ መልእክት ነው፣ ሸንቆጥ የሚያደርጉትም ነገር አለ። ይሄ ከምዕራባውያን ጋር በተገናኘ በተለይ ግድቡን በተመለከተ ሲናገሩ ኢትዮጵያውያን ውሃችሁን ለምን ጠጣችሁ ተብለው ክስ ቀርቦባቸዋል፣ ወቀሳ ቀርቦባቸዋል ያሉት በጣም መልእክቱ ምን ያህል የሚነካ እንደሆነ ያሳያል። ከግድቡ ጋር በተገናኘ ነው እና በራሳችን የተፈጥሮ ሀብት እንዴት እንደዚህ አይነት ወቀሳ ይቀርብብናል ለማለት ነው። የሚሊዮኖቹን ኢትዮጵያውያን ጎጆ ብርሃን ከጨለማ ወደ ብርሃን ለመመለስ ውሃችንን የራሳችንን ውሃ ለመጠጣት በምንወስዳቸው እርምጃዎች ወቀሳ ሊቀርብብን አይገባም የሚል ነገር አንስተዋል። ከትግራይና አጠቃላይ ከጦርነቱ ጋር በተገናኘ እንደዚሁ ያነሷቸው አሉ። በዝርዝር አንሄድባቸውም፣ ተመልካቾች በተለያየ መገናኛ ቦታ ሊያገኙት ይችላሉ። በእኔ በኩል ያሉት መረጃዎች እነዚህ ናቸው። በለጠ ቅድም ማሳሰቢያዎችም ይኖራሉ እያልክ ነበርና ከማሳሰቢያው በፊት ግን አቶ ታዬ ደንደአ በትናንትናው ዕለት ለጭፍ የኦሮሚያ ላይ ካቢኔ ሲዋቀር አንድ መቼም አቶ ታዬ የልቡን የሚናገር አይነት ሰው ነው። በእውነቱ ትናንትና ትርጉሙን እየሰማው ነበር የተናገረውን እና እኔ የፓርቲው አመራር ነኝ፣ ለፓርቲው ከፍተኛ ዋጋ የከፈልኩ ሰው ነኝ እና ይሄ ካቢኔ ተዋቅሮ ሲመጣ እንዴት መረጃ የለኝም? እንዴት አንማከርም? አቶ ፍቃዱ አሁን ያነሳው የፍቃዱ ተሰማ ያነሳው የካቢኔ ዝርዝር በማንና ከምን እንዴት ተሰርቶ መጣ ይላሉ እና ይሄ እንግዲህ በሌሎችም ክልሎች እንግዲህ ቀጣይ ለሚዋቀሩ ካቢኔዎች እንዴት ሊሰራ እንደሚችል ጠቋሚ ስለሆነ ነው ማንሳት የፈለግኩትኝና አቶ ታዬ ሁነኛ የፓርቲው ስራ የሚሰሩ ሰው እንደሆኑ ይታወቃል። አሁንም ፓርቲው ላይ ነው ያሉት፣ የመንግስት ሹመኛ ሳይሆን ፓርቲው ላይ። ነገር ግን ለዚህ ሹም ካቢኔ ሲመለመል
መረጃ እንዳልነበራቸው በጨፌው በይፋ ገልጸዋል። ይህን ለማለት ነው ወደ ማሳሰቢያ እንመለስ በለጠ። መልካም ማሳሰቢያ ምንድን ነው? ትላንትና በመረጃችን እንደገለጽ ነው ሀይቅ ስቴፋኖስ ገዳም ደርሶ የመጡ ወጣቶች የሀይቁ መነኩሳት ላለባቸው ችግር ከተለያየ አካባቢ ወደ ግሸን የሚጓዙ መንገደኞች እንዲጠይቋቸው፣ በተለምዶ ግሸን የሚሄዱ ሰዎች ሀይቅ ስቴፋኖስን ጎብኝቶ መውጣት የተለመደ ነው እና ወደዛ አካባቢ ሲሄዱ አሁን አስፈላጊውን ድጋፍ እንዲያደርጉና ሲነሱም በዝግጅታቸው ይህን ታሳቢ እንዲያደርጉ መልእክቱን አስተላልፉልን ስላሉ ይሄ ነው አንዱ። ሌላው የፌዴራል ፖሊስ የግሸን ደብረ ከርቤን በዓል የደቡብ ወሎም ጭምር የአማራ ክልል ፖሊስም ጭምር በዓሉን ለማክበር ምንም አይነት አስቸጋሪ ነገር የለም፣ በዓሉን በሰላም ለማክበር ዝግጅታችን አጠናቀናል፣ የትኞቹ ምዕመናን ወደ አካባቢው ሲመጡ ምንም አይነት ስጋት እንዳይገባቸው የሚል መረጃም አድርሰዋል። ሌላው እብናት ዛሬ ተጨማሪ ሁለት ሰርጎ ገብ ሰላዮች ተይዘዋል። እብናት አካባቢም ያሉ አስተዳደሮች ሀያ መያዛቸውን እና ለጸጥታ አካላት ማስረከባቸውን ገልጸን ነበር። ይህ ከዛ ተጨማሪ ማለት ነው? ተጨማሪ ነው። እና እብናት አካባቢ በጣም ሰላም ነው፣ ምንም አይነት አስጊ ነገር የለም። ምናልባት በከተማ ውስጥ ሽብር የሚነዙ ሰዎች ካሉም ከጸጥታ መዋቅሩ ውጭ የሆነ ነገር ስለሌለ ማህበረሰቡ እንዲረጋጋ ይህ መልእክትም እዛ አካባቢ የተላለፈ ነው። ከዛ ውጭ መንግስት አሁን ላሊበላ እየሰማን ያለነው ነገር አለ፣ መርሳም ወልዲያም እየተሰማ ያለው ነገር አለ። ይህም ጉዳይ በአጭር ጊዜ መቋጨት አለበት። ከእለት ወደ እለት እየሰፋ ነው። አሁን አስገዱ መድፍር ጋር ያሉት መረጃዎች በይፋ እየወጡ ነው። ትላንትና ጋሸና እንደገለጽ ነው አንድ ሰው ሚስቴን አላስደፍርም ብሎ ህይወቱን አጥቷል፣ ተገድሏል። ከእለት ወደ እለት ባህሪውን እየለወጠ ስለሆነ የአሸባሪ በሰነበተ ቁጥር አስፈላጊው እርምጃ እንዲወሰድ በድጋሚ ለማሳሰብ ነው። አመሰግናለሁ። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን በድጋሚ መልካም የመስቀል ደመራ በዓል እንዲሆንላችሁ እንመኛለን። ይህ መረጃ ዝግጅታችን ይህን ይመስል ነበረ። ጤና ይስጥልኝ።